እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባሌቲው። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ የእንቁላል ስልስ አሰራር ነው ይዤ የመጣሁት። ትወዱታላችሁ። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ አድርጋችሁ ደወሉን ተጫኑ። አሁን ወደ ቪዲዮ። እሺ፣ አሁን የምጠቀማቸው እቃዎች አሳያችኋለሁ። እንቁላል አለኝ፣ ሽንኩርት አለኝ፣ ቲማቲም አለኝ፣ ነጭ ሽንኩርት አለኝ፣ ቃሪያ አለኝ፣ ቅቤ አለኝ፣ ጨው አለኝ፣ ቁንዶ በርበሬ አለኝ፣ የአትክልት ዘይት አለኝ። አሁን ቀይና አጣጥቤና ከታትፌ እሺ፣ ዘይቴን በመጨመር ጀምራለሁ። ከዛ የከተፍኩትን ሽንኩርት ጨምራለሁ። ነጭ ሽንኩርቴን ደግሞ ጨምራለሁ። በደንብ ነው የጨመርኩበት እንደምታዩት። ይሄን ያህል ከበሰለ ይበቃዋል ለእንቁላል ስለሆነ። አሁን ደግሞ ቲማቲም ፍሬሽ ቲማቲሜን ቅጥቅጥ አድርጌያለሁ። እንደዚህ በዛ ያለ ስናረግበት
እንደዚህ በሰል ካለ እንደ ወጥ መሆን የለበትም። በደንብ የሚቀላቀልልን አሁን ስለሆነ እንቁላሉን ጨመርኩ። ቁንዶ በርበሬ ጨመርኩ። ቀምሰን ደግሞ በኋላም መጨመር እንችላለን። አሁን እንቁላሌን ጨምራለሁ ማለት ነው። እንቁላሉን ጨምር ቶሎ ቶሎ ጥብስ እንዳይልብን ሶሱና እንቁላሉ እንዲቀላቀል በደንብ እንደዚህ ሳይጠበስ በፊት መቀላቀል እና ደግሞ ጥብስ እንዳይሆን በጣም እንዳይያያዝ ፍርፍር እንዲሆን ፍርፍር እንዲልልን ማማሰል ማለት ነው። እሳቴ ከሚዲየም ትንሽ ከፍ ያለ ነው። አንድ ቦታ ላይ መሃል ላይ ብቻ ሳይሆን የመጥበሻችንን ወይም የድስታችንን ቂጥ ከዳር እስከ ዳር እያዳረስን ማማሰል አለብን። አንድ ቦታ ላይ ከሆነ ዳርና ዳር ያለው ይይዛል ማለት ነው። እንደምንፈልገው ፍርፍር ላይ ይችላል። እንደዚህ ዝም ብለን ስናማስል እየወፈረ ይመጣል ማለት ነው። ቶሎ ነው የሚደርሰው። የኔ በዛ ያለ ስለሆነ ነው። እኔ ብዙ ጊዜ የምሰራው ነገር በዛ ያለ ነው። ለቤተሰብ ስለሆነ የምሰራው እንጂ ለአንድ ሰው ለሁለት ሰው ሲሆን እቺ የደቂቃ ናት። አሁን የሰዓቴን መጠን ቀነስ አደርገዋለሁ። ከሚዲየም ትንሽ ቀነስ አሁን ቅቤን ጨምራለሁ። በቅቤ ሲሆንና ያለ ቅቤ ሲሆን በጣም ነው ቃል ቅቤ በጣም ይጣፍጣል። ለሚወድ ሰው ማለት ነው። ሳይበዛ ትንሽ ቆንጆ ቅቤ ከሆነ ማለት ነው። ለጋ ቅቤ ቃሪያዎችን
ትንሽ ጨው እና ትንሽ ቁንዶ በርበሬ ደግሞ አቀርበዋለሁ ማለት ነው። እሺ ብዙ ሰው ከዚህ የበለጠ እንቁላል እንደሚሰራ ቃለው ይሄ የተለመደ ስራ ነው። ግን ምናልባት ስሰራ እኔ ቁርስ ስሰራ ምናልባት የሚያስፈልገው ሰው ካለ ይሄ ነው። ሚጥሚጣ ነው ይሄ። ይሄን ይመስላል ማለት ነው። የዛሬው ቪዲዮ ይሄንን ይመስል ነበረ። ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁን ያብዛልኝ። ቻው ባይ